ሰላም ሰላም ጤና ይስጥልኝ የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የመጣሁት 10 ነገሮች ናቸው። እነዚህ ነገሮች የሚሰማችሁ ከሆነ ወይም ደግሞ በእንደዚህ አይነት ስሜት ውስጥ ካላችሁ በርግጥም ያ ሰው እጅግ በጣም የሚወዳችሁ ወይም ደግሞ የሚያፈቅራችሁ ወንድ እንዳልሆነ ትለያላችሁ ወይም ደግሞ ተደመድማላችሁ የሚለውን ሐሳብ ነው ወደ እናንተ ይዤላችሁ የመጣው። በእንደዚህ ላይ ሐሳብ እናስተካክላችሁ ከስር ጻፉልን እንማርበታለን፣ ሐሳብ እንለዋወጥበታለን። ሌሎች ጥያቄዎችም ካላችሁ ደግሞ ጻፉልን። የምትችሉ ሰዎች ዕውቀቱም ልምዱም ያላችሁም ሰዎች ደግሞ ከስር መፍትሄ ወይም ደግሞ ሐሳባችሁን ልሰጡን ትችላላችሁ። እንግዲህ ዛሬ 10 ነገሮችን ሳቀርብላችሁ ከ10ሩ አብዛኛውን ነገሮች እናንተ ላይ የምትመለከቱ ከሆነ በርግጥም ያ ሰው አልተመቻችሁም፣ ለእናንተ የማይሆናችሁ ሰው ነው። በአሁኑ ወይም ደግሞ በአጭር ጊዜ ውስጥ መፍትሄ መፈለግ አለባችሁ ብለን እናስባለን። የመጀመሪያው ከዚህ ወንድ ጋር በፍቅር እየቆየሽም ሆነ በትዳር ውስጥ እያለሽ በጣም የምትጨነቂ ከሆነ ይሄ ሰው እጅግ በጣም ለአንቺ አደገኛ መሆኑን እንመለከታለን። አንድ ሰው ወይም ደግሞ አንዲት ሴት እጅግ በጣም የምትጨነቅ ከሆነ በፍቅሯ ወይም ደግሞ በህይወቷ ውስጥ የሆነ ችግር አለ ማለት ነው። ምናልባት ችግሩ ለሰው ሊነገር ይችላል ላይነገር ይችላል እንጂ ሰዎች ያልተረዱላት ወይም እሷ ያልተረዳችው ችግር አለ ማለት ነው። አንድን ወንድ ሙሉ በሙሉ ከልብሽ ስታምኚው የበለጠ ጭንቀትሽ እየጠፋ ይሄዳል ማለት ነው። ሙሉ በሙሉ የማታምኚው ከሆነ ለምሳሌ ገንዘብ ላይ ነው ይችላል፣ ከሴቶች ጋር ባለው ግንኙነት ይችላል፣ በምትልኪለት ገንዘብ፣ በምታደርጊለት መልካም ነገሮች በሙላ እሱ ላይ እምነት ከሌለሽ የምትጠራጠሪ ከሆነ ችግር አለ ማለት ነው። እና ይሄ ደግሞ ወደ ጭንቀት ውስጥ ይከትሻል። በተለይም ደግሞ በርቀት የምትገኙ ሰዎች በአይናችሁ በእጃችሁ ውስጥ መዳሰስ ስለማትችሉ የበለጠ እያስጨነቃችሁ ይሄዳል ማለት ነው። ሁለተኛ ስህተቱን አያምንልኝም ብለሽ የምታስቢም ከሆነ ይሄ ሰው በእርግጥ እሱ ጋር አንድ ችግር አለ ማለት ነው። ለምሳሌ ራሱ አጥፍቶ አንቺ ይቅርታ መጠየቅ ያለበት አንቺ መልሰሽ ለመታረቅ ስትይ ከእሱ ጋር አብረሽ ለመቀጠል ፈልገሽ በተደጋጋሚ ይቅርታ እየጠየቅሽው ነገር ግን እሱ ያን ቦታ ሳይሰጠው ሲቀርና ለፍቅራችሁ ብለሽ የምትከፊው ነገር ቦታ ሳይሰጠው አድናቆት ሳይሰጠው ሲቀር ይሄም ትልቅ ችግር መሆኑን እንመለከታለን ማለት ነው። አንድ ሰው ስህተት ከሰራ ማመን አለበት፣ ይቅርታ መጠየቅ አለበት። በተቃራኒው ግን የሚያደርግ ከሆነ ይሄ ሰው አይሆንሽም ማለት ነው። ሶስተኛ ከሌላ ሴት ጋር አሁን ላይ ግንኙነት ካለው በሶሻል ሚዲያም ሊሆን ይችላል በተለያዩ ዘዴዎች ከተመለከትሽበት ወይም ደግሞ ከዚህ በፊት ከሌላ ሴት ጋር ግንኙነት ኖሮት አሁን ድረስ ግንኙነት የቀጠለ ከሆነ ከእሷ ጋር የሚያወራ ከሆነና የሚረብሽሽ ከሆነ የሚያስጨንቅሽ ከሆነ በእውነቱ ከሆነ አይሆንሽም ማለት ነው። አንድ ወንድ አንድን ሴት ከልቡ የሚፈልጋት ከሆነ የሚያፈቅራት ከሆነ ሙሉ አትኩረቱን ወይም ደግሞ አቴንሽን ወይም ደግሞ ፎከስ የምንለውን ነገር እሷ ላይ ማድረግ ይጀምራል ማለት ነው። ሌላ ሴቶችን አያሳድድም። የበለጠ ለእሷ እንክብካቤ ማድረግ ነው። ለእሷ መጻፍ የሚገባውን ነገር ይጽፍላታል፣ ያናግራታል፣ ብዙ ነገር ለእሷ ይሰጣል ማለት ነው። ይህን ነገር የማያደርግ ከሆነና አንቺም ደግሞ ስሜቱ ካለሽ ከቀድሞ ፍቅረኛ ጋር ግንኙነት አለው ብለሽ የምታስቢ ከሆነ አሁንም ከሴቶች ጋር ይሞዳሞዳ ብለሽ የምታስቢ ከሆነ ይህ ሰው ሊሆንሽ አይችልም ማለት ነው። አራተኛ የብቸኝነት ስሜት የሚሰማሽ ከሆነ በተለይ በርቀት የምትኖሩ ከሆነ በጣም አደገኛ ነው። ምናልባት አንቺ በሰው ሀገር ነው ያለሽው ወይም ስራ ውስጥ ነው ያለሽው፣ የልብሽን የሆድሽን የምታወያዩ ሰው የለም፣ ከስራ ጋር ነው የምትውዩ። ነገር ግን በእንደዚህ አይነት ጊዜ ውስጥ ሊያግዝሽ ሊያበረታታሽ የማይችል ከሆነ ነገር ግን በህይወትሽ ደግሞ ፍቅረኛ እንዳለ አድርገሽ የምታስቢ ከሆነና የበለጠ ደግሞ የብቸኝነት ስሜት የመገለል ስሜት የሚሰማሽ ከሆነ ይህ ሰው አይሆንሽም ማለት ነው። ምክንያቱም አንዱ የፍቅረኛ ትልቁ አላማ የብቸኝነት ስሜታችንን የበለጠ እንዲቀርፍልን ነው። ሰው እኮ ብቻውን መሆን ቢፈልግ ኖሮ መጋባትም አብሮ መኖርም አስፈላጊ አይደለም ማለት ነው። ሰው በብቸኝነት እንዲኖር መልካም እንዳልሆነ ሁላችንም የምናውቀው ይሆናል ማለት ነው። አምስተኛ መስጠት ቀጥለሽበታል። ሁሌ አንቺ ብቻ ሰጪ። በነገራችን ላይ ፍቅር ሰጥቶ መቀበል ነው። ነገር ግን ሁሌ አንቺ የምትሰጪ ከሆነ እሱ ተቀባይ ከሆነ በተቀበለው ነገር ምስጋና የማያቀርብ ከሆነ አፕሪሼሽን የማይሰጥሽ ከሆነ ጭራሽ እጸጽና ችግሮች የሚያወጣለት ከሆነ ይሄ ሰው ሊሆንሽ አይችልም ማለት ነው። መስጠት በጣም መልካም ነገር ነው። ከመቀበል ይልቅ የሚሰጥ ሰው በጣም ጥሩ ነው።
ነገር ግን ሁሌ መስጠት ብቻ ሳይሆን መቀበልም እንዳለብን ደግሞ መረዳት ያስፈልጋል ማለት ነው። ስድስተኛ ላይ ብዙ ትሰሪያለሽ ወይም ብዙ ትለፊያለሽ ለፍቅራችሁ ስቲ ለትዳራችሁ ለነገ ህይወታችሁ ስቲ ብዙ ነገር የምትለፊ የምትደክሚሽ ነገር ግን እሱ ምንም አይነት ጥረት ማያረክ ሆነ በተቃራኒው ግን የሚያገኘው ገንዘብ ለሌሎች ያጋበዘ የሚያባክን ሆነ ጊዜውን ከሌሎች ጋር ያሳለፈ ላንቺ ምንም አይነት ጊዜ የማይሰጥሽ ከሆነ ይሄን በጣም አደገኛ ነገር ነው። ሰባተኛ ሁሌ የሆነ ችግር እንዳለ የሚሰማሽ ከሆነ ውስጥሽ ላይ ይሄም አንዱ ምልክት ነው። ትሰጊያለሽ፣ ትጠራጠሪያለሽ። በርግጥ የሰው ልጅ አይሰጋም አይጠራጠርም ማለት አይደለም። ነገር ግን ጥርጣሬዎች፣ ስጋቶች በጣም ከፍ ያሉ በሄደ ቁጥር ወደ በሽታነት መቀየራቸው አይቀርም። ነገር ግን በእናንተ በሁለታችሁ ህይወት ውስጥ ነገሮች የሚዝረከረኩ ከሆነ ምንም አይነት ለውጥ ከሌለ ለምሳሌ በፍቅር በጮኝነት የተወሰነ ጊዜ ያሳለፋችሁ ከዛ በኋላ ያንቺና የሱ ግንኙነት እያደገ ማይር ከሆነና የበለጠ እየተዘረከረከ የሚሄድ ከሆነ ችግር እንዳለ መገመት አለብሽ። ይሄም አደገኛ ምልክት ነው። ስምንተኛ በአንቺ ላይ ችግሮች ይደፈደፋሉ ወይም ይማኛሉ። በፍቅራችሁ ላይ ለሚከሰቱ ችግሮች ለሚፈጠሩ ማንኛውም ተግዳሮቶች አንቺ ነሽ ምክንያቱ በአንቺ ምክንያት ነው ይላል 100% የሚያጠቃልል ከሆነና እንድትለያዩ እንድትራራቁ መንገድ የሚከፍትም ከሆነ ይህ ሰው እንደማይሆንሽ በርግጥ መመልከት እንችላለን። ዘጠነኛ የሚዘጋሽ ከሆነ የወደ ጊዜ ላይ ይጠፋብሻል፣ አያናግርሽም። ከዛ በኋላ ደግሞ ቆይቶ መጥቶ ልምምጥ ውስጥ የሚገባበት ጊዜ ሊኖር ይችላል። አንቺ ውስጥሽን ካስተካከልሽ በኋላ ከተጎዳሽ በኋላ ማለት ነው። ችላ የሚልሽ ከሆነ የሚፈልገውን ነገር አግኝቶ ዞር ብሎ ከዚህ ቀደም የሚያደርጋቸውን ነገሮች ማድረግ የማይፈልግ ከሆነ ይህ ሰው በእርግጥም ፍላጎት የለውም ወይም ደግሞ ከአንቺ ጋር ለመቀጠል ምንም አይነት ምክንያት የለውም። በእርግጥ ከአንቺ ጋር ሊቆይበት የሚፈልጋቸው የተወሰነ ምክንያቶች ሊኖሩት ይችላሉ። ምናልባት ገንዘብ ፍለጋ፣ ወሲብ፣ የተለያዩ ጉዳዮች ሊሆን ይችላል፣ ወይም ብቸኝነት ተሰምቶ ሊሆን ይችላል። መጨረሻ ላይ አካላዊ ቅርርብ ከሌላችሁ ይሄ በርቀት ለምትኖሩ ነው። አንድ አባባል አለ፣ ሀገር ሲርቅ ሆድም ይርቃል ይባላል። እና የቅርርባችሁ ሁኔታ ምናልባት ለተወሰነ ጊዜ በርቀት ከሆነ በኋላ ላይ ግን አንድ ላይ የምትሰበሰቡበት መንገድ እየፈጠረ ወይም ደግሞ እቅድ እያወጣ እሱን እያዋየሽ አብሮሽ ለመቀጠል ፍላጎትና ጉጉት ከሌለውም ይሄ በጣም አስቸጋሪ ነገር ነው። ይህንን ስላችሁ ግን አጨናንቆሽ ቶሎ እንድትመጪ ወይም ደግሞ ስራውን ጥለሽ አላማሽን ሳታሟይ እንድትመለሽ የሚያደርግ ከሆነም ይህም አደጋ መሆኑን እንመለከታለን። ምንድን ነው መፍትሄው? እንደዚህ አይነት ስሜቶች የሚሰሙሽ የሚለውን አጠር አድርጌ ልንገራችሁ። የመጀመሪያው በአብዛኛው እነዚህ ችግሮች አንቺ ላይ ካሉ ወይም አንቺ የሚሰሙሽ ከሆነ ከቻልሽ ማቆም ነው። ትልቁ ነገር ማቆም ነው። ምክንያቱም እድሜ ጊዜሽ ጉልበትሽ ከመባከኑ በፊት በኋላ ላይ ወደ ጸጸት ውስጥ ከምትገቢ ማለት ነው። በእርግጥ የሰው ልጅ የሚያጠፋውን የሚጎዳውን ነገር ይወዳል ይባላል። እየራቅሽ በሄደ ቁጥር የበለጠ እንደምትፈልጉ ይታወቃል። ነገር ግን ራስን ማሸነፍ፣ አንዳንዴ ደግሞ ራሽናል መሆንና ለእውነት መገዛት፣ እውነቱን ማየት፣ ለራስ አለማዳላት ደግሞ ትልቁ ነገር መሆኑን እንመለከታለን። ከዚህ በተጨማሪ ይብለጥ እየፈለግሽው በሄድሽ ቁጥር ደግሞ እየራቅሽ እንደሚሄድም ደግሞ ማወቅ አለብሽ። ይሄ የሰው ልጅ ባህሪ ነው። ምናልባት ፍቅር ስላለብሽ ስለምትወጂው መራቁን ላትወጁ ትችያለሽ። ነገር ግን ልምምጥና የበለጡ እየቀረቡ መሄድም ደግሞ የበለጠ እንዲሸሽሽ ያደርጋል ማለት ነው። ከዚህ በተጨማሪ መናደድ ደግሞ የለብሽም። እንደዚህ አይነት ችግሮች ማንኛውም ሴቶች ያጋጥሟቸዋል። በአንድም በሌላ መልክ በህይወታቸው በሆነ ጊዜ ላይ የሚከሰት በመሆኑ ይህንን ነገር ሀንድል ማድረግ አለብሽ። አንቺ ብቻ አይደለም ይህን ችግር የሚያጋጥምሽ፣ አሸናፊ የሆኑ ሴቶች በሙላ ይህን እንደሚያልፉት ደግሞ መረዳት መቻል አለብሽ። ከዚህ በተጨማሪ ራስሽን መጠበቅ ነው። አንቺ ስትኖሪ፣ አንቺ በጤና ስትቆይ ነው ትዳርም ገንዘብም ሁሉም ነገር የሚኖረው። አለበለዚያ ሁሉም ነገር ከንቱ ነው፣ ጥለሽ የምትሄጂው ነገር በመሆኑ ማለት ነው። ራስሽን መጠበቅ አለብሽ። ማንም ሰው ደግሞ ራሷን የጠበቀችን ሴት እንደሚፈልግ ማወቅ መቻል አለብሽ። ራስሽን ጣል ጣል የምታደርጊ ከሆነ ባለቤቱ የናቀውን አሞሌ ባለዕዳ አያነሳውም ይባላል እና ይህንን በእርግጥ መረዳት አለብሽ። ከሁሉም በላይ ደግሞ እውነቱን መቀበል አስፈላጊ ነው። እውነት ነው። ምናልባት አንቺ ጋር ስሜት ሊኖር ይችላል። ነገር ግን እውነትን ተቀብለሽ ወደፊት መጓዝ በጣም አስፈላጊ ነገር መሆኑን እንመለከታለን። እስቲ እናንተ ደግሞ እንደዚህ አይነት ስሜት የተሰማችሁ ሰዎች ካላችሁ፣ የወጣችሁበት መንገድ ካለ ወይም እንደዚህ አይነት ስሜቶች ካላችሁ ልታረጋግጡልን ትችላላችሁ።
ስላዳመጣችሁን እናመሰግናለን። ሌሎች ጠቃሚ ሐሳቦች አሉ፣ እነሱንም እንድትመለከቱ በዚሁ አጋጣሚ መጥቀስ እንፈልጋለን። ቴንክ ዩ።